ሰላም ውድ የጉዱሊያስ ዩቲዩብ ቻናል ተከታታዮቻችን፣ በጉዱሊያስ ዩቲዩብ ቻናላችን በመሸጫ ሱቅ ውስጥ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን ዋጋቸውና አገልግሎታቸውን ወደ እናንተ እናደርሳለን። አብራችሁን ሰላም ውድ የጉዱሊያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ ዛሬ የምናየው ዲፕ ፍሪዘሮችን ሲሆን በመጀመሪያ የምንመለከተው ሚዲያ ዲፕ ፍሪዝ 246 ሊትር ነው። ይሄኛው 90x50 ነው። እነዚህ ዲፕ ፍሪዘሮች ለየት የሚያደርጋቸው መቆጣጠሪያው የሚያደርጉት ከውጭ ነው። ሚኒመሙ ስታንድ አለ፣ ማክሲመሙ ደግሞ እስከ 6 ወይም እስከ 7 ስላለ እንደዛ አድርገን ውስጡ መጠቀም እንችላለን። በምንከፍተው ጊዜ ውስጧ ኤልዲ ላይት አላቸው። እንደገና ደግሞ ሙሉ በአልሙኒየም ስለተሰሩ እነዚህ በአልሙኒየም መሰራታቸው የሚጠቅመው ረጅም ጊዜ እንዲያገለግል ወይም ደግሞ የገቡ እቃዎች መብራት እንኳን ቢጠፋ ፓወር ሴቭ አድርገው ረጅም ጊዜ እንዲያገለግሉ ይጠቀማል። ለብቻ ደግሞ እዚህ ጋር ሁለት ስቶር ማድረጊያ አላቸው። እነዚህ ስቶር ማድረጊያዎች የሚጠቅሙት ውስጥ የተለያየ ነገሮችን ስቶር ካደረግን እዚህ ጋር ሽታ ያላቸውን ለምሳሌ የወተት ተዋጽኦችን እዚህ ጋር ለብቻ ማስቀመጥ እንችላለን። በዚህ ጋርና በዚህ ጋር አላቸው። በእነዚህ ለብቻ ማስቀመጥ እንችላለን ማለት ነው። እዚህ ጋር ውስጥ የራሱ በረዶች ከቀለጡ ወይም ደግሞ የተለያየ ነገሮች ካፈሰሱ የራሱ በዚህ ጋር ማስወገጃ ስላለው ከውስጥም ከውጭም እዚህ ጋር ከፍተን የራሷን ነገር ማስወገድ እንችላለን ማለት ነው። በዚችኛዋ እቺን ከፍታትና ከውስጥ የምትከፈታለች። ፈሳሽ ነገሮች ካሉ እነዚህ ነገሮች ሙሉ ለሙሉ ከፍተን ማስወገድ እንችላለን ማለት ነው። ውስጡ አልሙኒየም ስለሆኑ ረጅም ጊዜ ሳይዝጉና ምንም ሳይሆኑ መቆየት ይችላሉ። እንደገና ቅድም እንዳልነው ለመጠጦች ከሆነ ከአንድ እስከ ሶስት አድርገን መጠቀም እንችላለን። ከአንድ እስከ ሶስት በሚሆንበት ጊዜ ስታንዳርድ ስለሚሆን በረዶ አይጋግርብንም ማለት ነው። እንደገና ደግሞ ሌላ አሳ፣ ዶሮች፣ የተለያዩ ነገሮች ሲሆኑ ደግሞ በረዶ እንዲይዝብን ስንፈልግ ከሶስት በላይ አድርገን በረዶ እንዲይዝብን ማድረግ እንችላለን። ቅድም እንደነገርኳችሁ እነዚህ ፍሪዘሮች ረጅም ጊዜ የማቆየት አቅም ስላላቸው መብራት ከጠፋም በኋላ ምንም አይሆኑም፣ ወይም ደግሞ ውስጥ ያሉት ምግቦች ሽታ አያመጡብንም ማለት ነው። እነዚህ ዲፕ ፍሪዘሮች በደንብ ስፔር ፓርት እኛ ሀገር ያላቸው ሲሆን ዋጋቸው የነዚህ 49 ሺህ ብር ነው። ከነፃ ዴሊቨሪ ጋር ያሉበት ድረስ እናደርሳለን። ቀጣይ ደግሞ እዚህ ጋር የምናያት 200 ሊትር ኮንፌ ናት። እቺን ኮንፌዋ ልክ እንደ ሚዲያው ከውጭ መቆጣጠሪያ ያላቸው ኦን እና ኦፍ ሲሆን ፓወሩን እዚህ ጋር ከውጭ ያሳዩናል። እቺን ሚኒመሟ እስከ 1 ማክሲመሙ ደግሞ የመጨረሻውም ወይም እስከ 7 ድረስ አላት ማለት ነው። እዚች ጋር ውስጡን በምንመለከትበት ጊዜ የራሳቸው ኤልዲ የሆነ መብራት አላቸው። እነዚህም ሲሆኑ ውስጡ አልሙኒየም ስለሆነ በቀላሉ የመበላሸትና የመዛግ ነገር የላቸውም። እዚች ጋር ቅቤ ካለ ወይም ደግሞ የወተት ተዋጽኦች ካሉ ለብቻ እዚች ጋር የማስቀመጥ አለ። ውስጥ ከሆኑ ሽታ ስለሚያመጡ ማለት ነው። የተለያዩ መጠጦች ውስጥ ካደረግን ወይም ደግሞ አሳ፣ ዶሮች፣ የተለያዩ ነገሮች ውስጥ ካደረግን የወተት ተዋጽኦ ለብቻ በዚችኛ ማስቀመጥ እንችላለን ማለት ነው። እዚህ ጋር ፈሳሽ ነገር ካለ ወይም ደግሞ የሚፈስ ነገር ካለ የተለያዩ እዚህ ጋር ውስጧን ከፍተን ኮርክ የራሱ መክፈቻ አላቸው። ውስጧን እንከፍትና በዚችኛዋ በኩል ማስወገድ እንችላለን ማለት ነው። የተለያዩ ፈሳሾች ካሉ በዚህ ቀጥታ ማስወገድ ወይም ደግሞ ማጠብ ከፈለግን ፍሪጁን ማጽዳት ከፈለግን እያጠብን ሙሉ በዚህ ጋር ማስወጣት እንችላለን ማለት ነው። ይሄ ሙሉ አልሙኒየም ስለሆነ መዛግም ሆነ የመልቀቅ ባህሪ የላቸው። እንደገና ደግሞ ረጅም ጊዜ መገልገል እንችላለን። የዚችኛዋ የኮንፌዋ ዋጋ 38 ሺህ ብር ሲሆን ከነፃ ዲሊቨሪ ጋር ያሉበት ድረስ እናደርሳለን። እንዲሁም ደግሞ እችኛ 2 ዓመት ዋስትና ስላለው ስፔር ፓርትም ሀገራችን ውስጥ በደንብ ስላለው በበቂ ሁኔታ ረጅም ጊዜ መገልገል እንችላለን ማለት ነው። ቀጣይ ደግሞ የምናየው ሚዲያ 125 ሊትር ሲሆን እቺ ሚዲያ 125 ሊትር እዚህ ጋር እንደምናየው የራሷ መቆጣጠሪያ አላት። ማክሲመም ሚኒመም ውስጥ እንደከተት ነው ምግብ እንደምንፈልገው አጀስት ማድረግ እንችላለን። ይሄኛው ልክ እንደከፈት ነው። በሩ ላይ የራሱ ኤልዲ የሆነ ላይት አላቸው። እዚሽ ጋር ቅድም እንዳየነው የራሱ የወተት ተዋጽኦ ወይም ደግሞ ሽታ ያላቸው ምግቦች ከሆኑ እዚሽ ጋር ማድረግ እንችላለን። ለብቻው እዚሽ ጋር ማድረግ እንችላለን ማለት ነው። ውስጡ ሙሉ አልሙኒየም ስለሆነ መብራት ከጠፋ በኋላ ረጅም ጊዜ አቀዝቅዞ ለማቆየት እንዲሁም ደግሞ በረዶ ከሰራ በኋላ ወይም ደግሞ በምንፈልገው ቅዝቃዜ አጀስት ካደረግነው በኋላ ቶሎ እንዳይቀዘቅዙ ወይም ደግሞ ቶሎ እንዳይቀልጡ ይረዱናል ማለት ነው። እነዚህ አልሙኒየም ስለሆኑ የመዛግም ሆነ ምንም የመብላሸት እድል የላቸውም። እዚህ ጋም የፈለግነውን ነገር ለብቻ ማስቀመጥ እንችላለን። እንዲሁም ቢራ መጠጦች ምንከት ከሆነ ሚኒመም ሊያደርገን በረዶ እንዳይሰራ ማድረግ እንችላለን። የተለያዩ ደግሞ ምግቦች በረዶ እንዲሰሩ የምንፈልጋቸው ደግሞ ከሆነ ማክሲመም ሊያደርገን በረዶ እንዲሰራ ማድረግ እንችላለን ማለት ነው።
በኋላ እነዚህ ኮንደንሰር ሲስተም ስለሆኑ ወይም ደግሞ ሽቦ ስለሚጠቀሙ በኋላ ቢበላሹ እንኳን በቀላል ሜንቴናንስ ማድረግ እንችላለን። እነዚህ ሽቦ ሲስተም ስለሆኑ ምንም የሚበላሽት ነገር የላቸውም። ይሄ እዚህ መሆኑ ዋናው ፐርፐዙ አንደኛ የሆነ ነገር ሲሆን ሜንቴናንስ ለማድረግ ነው። ሲቀጥል ደግሞ መብራት ከጠፋ በኋላ እነዚህ በራሳቸው ፓወር ሴቭ አድርገው ረጅም ጊዜ ያገለግሉናል ማለት ነው። ዋናው ሞተር ሲስተሙ ወይም ደግሞ ጋዝ ምንላቸው ውስጡ ሲልድ ስለሆኑ በዚህ ጋር ሲልድ ስለሆኑ እዚህ ጋር የተለያየ በረሮች ወይም ደግሞ አይጦች ገብተው የማበለሻት ነገር የላቸው ማለት ነው። የሆነ ነገር እንኳን ቢሆን በቀላሉ እነዚህን ፈተን መጠገን ወይም ደግሞ ሜንቴናንስ ማድረግ እንችላለን። እነዚህ ፍሪጆች በራሳቸው ቁልፍ ስላላቸው የፈለግነውን ነገር ወይም ደግሞ የምንፈልገው ምግቦች ከከተትን በኋላ በዚህኛው ቁልፍ ራሱን ሎክ ማድረግ እንችላለን። ሲቀጥል ደግሞ በረዶ ከያዘብን ወይም ደግሞ በረዶ በደንብ ከጋገረብን የራሳቸው መፈፈቂያ አላቸው። በዚህ መፈፈቂያ ፈፍቀን ሙሉ በረዶ ማስለቀቅ እንችላለን ማለት ነው። የቅድሞቹ ላይ እንዳየነው እዚህ ጋር የተለያዩ ፍሳሽ ካለ ወይም ደግሞ ፍሪጁ ሽታ ካመጣብን ከዚህም ይከፈታል። ከዚህችም ከፍተን ሙሉ ያለውን ነገር ማስወገድ እንችላለን ማለት ነው። የዚህኛው ዋጋ 31000 ብር ሲሆን ከነፃ ዴሊቨሪ ጋር ቤቶ ድረስ እናደርሳለን ከሁለት አመት ዋስትና ጋር ማለት ነው። ቀጣይ ደግሞ የምናየው ኮንፌ 320 ሊትር ይሆናል። ይሄ ኮንፌ ከውጭ ነው መቆጣጠሪያ ልክ እንደሌሎቹ ከውጭ ነው እዚህ ጋር መቆጣጠሪያ ያለው። ከአንድ ሚኒመም እስከ 7 ድረስ ማክሲመም አላቸው። ሲበሩ እዚሁ ጋር ላይት ስላላቸው በዛው ላይት ያሳዩናል ማለት ነው። ሲጠፋም ሆነ ሲበራም እዚህ ያሳየናል። ይሄ ኮንፌ የራሱ በር ላይ ኤልዲ ላይት ስላለው ልክ እንደከፈት ነው የራሱ ኤልዲ ላይት በርቶ ውስጥ ያሉትን ነገር እያንዳንዱ ነገር ማሳየት ይችላል ማለት ነው። በጣም ሰፋ ያለ ስለሆነ ብዙ እቃ ስቶር ማድረግ እንችላለን። ለቤት ውስጥም ሆነ እንዲሁም ለንግድ የሚሆኑ ናቸው። እነዚህ የተለያዩ የወተት ተዋጽኦችን፣ ቢራዎችን፣ ለስላሳዎችን የተለያየ ነገር ስቶር ማድረግ እንችላለን። በዚሁ የራሷ ልክ እንደሌሎቹ ሽቦ ስላላት ሽታ ያላቸው ምግቦችን እዚህ ከከተትናቸው መጠጦች ጋር ጠረን እንዳያመጣብን ወይም ደግሞ እንዳያበላሽብን በዚችኛ ለብቻ ለይተን ማስቀመጥ እንችላለን። በዚች ለይተን ማስቀመጥ እንችላለን ማለት ነው። ይሄ ውስጡ አልሙኒየም ስለሆነ ረጅም ጊዜ የማገልገልና የመዛግን ምንም ባህሪ የላቸውም። እንደገናም ደግሞ መብራት ከጠፋ በኋላ ከ12 ሰዓት በላይ ፓወር ሴቭ አድርገው መጠቀም ይችላሉ። ልክ እንደሌሎቹ ዲፕ ፍሪጆች ከውስጥም ሆነ ከውጭ መክፈቻ ስላላቸው እዚህ ውስጥ የተበላሹ ነገሮች ካሉ እንዲሁም ደግሞ ፍሪጁን ማጽዳት ከፈለግን በዚህም ያለውን ከፍተን ፍሪጁን ሙሉ ለሙሉ ማጽዳት ወይም ማጠብ ወይም ደግሞ ውስጥ ፍሳሽ ካሉ ፍሳሾቹ ሙሉ ለሙሉ ማስወገድ እንችላለን። ልክ እንደሌሎቹ ይሄም ኮንደንሰር ሲስተም ስለሚጠቀም ወይም ደግሞ ኋላ ያለው ሽቦ ስለሆነ ረጅም ጊዜ የምንገለገልበት ወይም ደግሞ ለሜንቴናንስ ቀላል ነው። እንደገና ደግሞ ይሄኛው ሞተሩ ውስጥ ስለሆነ ጋዙና ሞተሩ ውስጥ ስለሆኑ በቀላሉ ባይጥ የመበላት ወይም ደግሞ በተለያዩ በረሮች ገብቶ የማበላሸት ምንም እድል አይኖራቸውም ማለት ነው። እኛው ሀገር ውስጥ በደንብ ስፔር ፓርት ይገኝላቸዋል። ስፔር ፓርት ስላላቸው በቃ ቢበላሹ እንኳን በቀላሉ ሜንቴናንስ ማድረግ እንችላለን። ሲቀጥል እነዚህ ዲፕ ፍሪጆች የፈለግነውን እቃ ካስቀመጥን በኋላ ቁልፍ ስላላቸው በቁልፍ መቆለፍ እንችላለን ማለት ነው። የእነዚህ ዲፕ ፍሪዘሮች ዋጋ 51000 ብር ሲሆን ከነፃ ዴሊቨሪ ጋር ያሉበት ድረስ እናደርሳለን እንዲሁም ከሁለት ዓመት ዋስትና። ውድ የጎዶልያስ ተመልካቾቻችን የዛሬ ቪዲዮችን ይህን ይመስል ነበር። ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃ ከፈለጉ በሶስቱም ብራንቻችን ቁጥር 1 ቢጋ መብራቱ ጋር፣ ቁጥር 2 ሳሌ ተመረተብ ዘሬ ገበያ ማዕከል፣ ቁጥር 3 ቡራዩ ከታ መድኃኒዓለም እንዲሁም በ0960318181 ቢደውሉ ያገኙናል። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ። ቀጣይ ቪዲዮ ላይ እንድንሰራላችሁ የምትፈልጉትን እቃ ኮሜንት ላይ አስቀምጡልን። ስለተከታተሉ እናመሰግናለን።